አሉ። አመንታ ቸርች ተባባለ ሸለ ንግስታት ንጉስ ለጌቶስ ጌታ ሃሌሉያ ያድናል ኢየሱስ በማለዳ የሚያስፈርም ምህረቱንና ቸርነቱን አብዝቶልን በዚህ በተባረከ ቀን የተባረከን ሰሞኑን ተራሰን አስከራሚ ቸርነቱን የነገሰን ያባቶቻችን ያብርሃም ይስቅ ያዕቆብ አምላክ እግዚአብሔር ይባረክ ሊናጠቅ ፈልጎ በአንዳንድ ስላይ ጁጭ አለባቸው ይላል
በጣም የሚገርማችሁ ነገር ያዕቆብ የሚባል በሰይፍ የተገደለበት ወቅት ከባድ የሆነ ወቅት ነው። ይሄ ወቅት ሄሮድስ በጣም የሚገርማችሁ ነገር ርኅራኄ የማያውቅ ነው። ጨምሮ ያዕቆብን ያሰይፋል። በናዝሬቱ ጌታ በኢየሱስ ስም ከተያዛችሁበት ዛሬ የሚያስለቅቅ የልዑል የእግዚአብሔር እጅ ጎናችሁ ላይ ይታያል። ጨመራ አርጋችሁ አሜን በሉ። በጌታ በመከራ ተይዛችሁ ቢሆን፣ በበሽታ ተይዛችሁ ቢሆን፣ በጉስቁልና ተይዛችሁ ቢሆን፣ በተለያየ ስራት ውስጥ ያላችሁ ሰዎች ይሄ ቀናችሁ ነው። እግዚአብሔር ይፈታችኋል። አሜን ነው ወይ? ዛሬ ቀኑ ነው። ቀኑ ነው። ቀኑ ነው። ክብርን ብታይ ሃሌሉያ። በቤታችሁ ያለ አበሳ ሊሰበር፣ በዘመናችሁ ላይ ያለ ጉስቁልና ሊመታ የማገለግለው እግዚአብሔር ምስክሬ ዛሬ ቀናችሁ ነው። ከጎናችሁ ያለው ሰው ደስ ይበል፣ ዛሬ ቀኑ ነው። ወደ ፕሮክሮች አሜን ነው ወይ? ሄሮድስ በሰይፍ ካስገደለ በኋላ ያዕቆብን ጨምሮ ይላል ጴጥሮስን ያሰይፋል። ወቅቱ ደስ የማያሰኝ ወቅት ነው። ወቅቱ በዚህ አጣብቀኝ ውስጥ ግን እግዚአብሔር አንድ ስራ ይዞ መጣ። በዚህ በማይመች ሁኔታ ውስጥ ነገ ሊገደል ባለው በያዕቆብ ታሪክ ላይ ለሪት ላይ እግዚአብሔር በላኩ ጨመራ አርገ የማምለጫ ቀኔ ነው። በሉ በክረቱ በዚህ አካባቢ ያላችሁ ወንዶችና ሴቶች፣ የተማራችሁ ያልተማራችሁ፣ ይህንን እውነት የምትሰሙ ሰዎች በሙሉ ዛሬ ነፃ አውጪው ኢየሱስ ቤታችሁ ይከፍራል። መፍትሄ ባጣችሁበት ጉዳይ ላይ አብረማሰከበትን ታዲያ ጠቢባኖች ጋር ሄዳችሁ መፍትሄ ባጣችሁበት፣ ወደ ሕክምና ሄዳችሁ መፍትሄ ባጣችሁበት ጉዳይ ላይ አልፋችሁ ሰዎችን ባማከራችሁበት ጉዳይ ላይ እግዚአብሔር ዛሬ በመፍትሄ ይወርሳል። አሜን ነው ወይ? እና ጴጥሮስ ተያዘ ይላል። ጴጥሮስ የተያዘው ሊገደል ነው የተያዘው። ለምን ወንጌል አገለገላችሁ ተብሎ ወቅቱ በጣም ከባድ ወቅት ነው። እግዚአብሔር ከሰማይ ተነሳ። ጨበራ አድርጋችሁ እግዚአብሔር ይነሳል እያል በሉኛ። አዎ ያዕቆብ እንደተገደለ ጴጥሮስ ላይገደል እግዚአብሔር በሌሊት ጣልቃ ገባ። ዛሬ እነግርሃለሁ፣ አጥፊው ሳይቀድም እግዚአብሔር ይቀድምልሃል። ገዳዩ ሳይቀድም እግዚአብሔር ይቀድምላችኋል። ጨመራ አርጋችሁ እግዚአብሔር ይቀድምልኛል በሉሱ። አሜን ነው ወይ? ስለ ጴጥሮስ ይላል በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር ይላል። ያዕቆብ እንደተገደለ ጴጥሮስ እንዳይገደል እግዚአብሔር በጴጥሮስ ላይ ሰይፍ እንዳይወድቅ እግዚአብሔር እየተባለ ጴጥሮስ እንዲያመልጥ ከተያዘበት እንዲያመልጥ በቤተ ክርስቲያን ውስጥ ምን ይደረግ ነበር? ጥብቅ ጸሎት ይደረግ ነበር። ጸሎት የሚሰማ እግዚአብሔር ፍርድ ለተጣመመበት እውነተኛ ፍርድ መፍረድ የሚችል እግዚአብሔር ጴጥሮስማ መገደል ያለበትም ብሎ በሌሊት መልአኩን ላከ። ዛሬ በጉዳይ ላይ መልአክ ይላክልሃል። ዛሬ በጉዳይ ላይ እግዚአብሔር ጣልቃ ይገባልሃል። ጨመራ አርጋችሁ አሜን። ማንኛውንም ሰው ከተያዘበት ቀንበር ጠቢባኖች መፍትሄ ካጡበት ጉዳይ የስድ ሰውን ነፃ ሊያወጣ የሚችል ኢየሱስ ክርስቶስ ብቻ ነው። አሜን ነው ወይ? ወዲያ ብለን የእግዚአብሔር ቃል ሲናገር እንደ ትላንትና ወንድሙ ያዕቆብ ተገደለ፣ አሁን ደግሞ ጴጥሮስ ተያዘ። እግዚአብሔር ወረደለት። መሞት የለበትም ተባለ። ይህ ሲባል ቤተ ክርስቲያን ላይም ጥብቅ ጸሎት ይደረግ ነበር። ወዲያው ይላል እግዚአብሔር፣ ጸሎት የሚሰማ እግዚአብሔር፣ የችግረኛ ጩኸት የሚሰማ እግዚአብሔር ከሰማይ ወረደለት። እነግርሃለሁ ዛሬ የዘር ማንዘር ጣጣ ላይ ገል እግዚአብሔር ዛሬ ይወርድልሃል። ቀኝ እጅን ከፍ አድርግና በእግዚአብሔር ፊት ነው የቆምኩት
ስመጣ እግዚአብሔር ተናግሮኛል በዚህ አከባቢና በዚህ ሰፈር ላይ ብዙ ትውልድን ከንቱና ምናምን ያደረገ ሰንበትና ተይዋረካ አሜን ነው ወይ? አሜን። ከዚህ በኋላ የማይረባ ትውልድ ላይወጣ የማይጠቅም ትውልድ ላይወጣ ትውልድን ምናምን ተና ከንቱ ያደረገ ሰንዶ እግዚአብሔር በእናንተ ይገለብጠዋል። እግዚአብሔር ድምፅ አመጣ። መሞት ያለበትን ብሎ እግዚአብሔር፣ መገደል ያለበትን ብሎ እግዚአብሔር ስለ ጴጥሮስ ከሰማይ ተነሳ። እነግራችኋለሁ የምስራች አለኝ። በዚህ አካባቢ ይህንን ድምፅ የምሰሙ ሁሉ የእግዚአብሔር መንፈስ ነፃ ያወጣችኋል። ከኤችአይቪ ነፃ ያወጣችኋል። ከካንሰር ነፃ ያወጣችኋል። ከዘር ጉስቁልና ነፃ ያወጣችኋል። ጨመራ እርጋችሁ እወጣለሁ በሉኛ። እግዚአብሔር ሊያድን ከወደደ፣ እግዚአብሔር ነፃ ሊያወጣ ከወደደ ማንም እግዚአብሔር ሊከለክል አይችልም። አሜን ነው ወይ? አሜን። ጠቢባኖች ይሞታሉ የተባሉ ሰዎች እግዚአብሔር ተናግሯቸው በሕይወት እስካሁን አሉ። እግዚአብሔር ያለው በቤትሽ ይሆናል። እግዚአብሔር ያለው በቤትሽ ይሆናል። እግዚአብሔር መጣለት ስለ ጴጥሮስ ከሰማይ እግሩ ታስሮ ይላል መጽሐፍ ቅዱስ። መልአኩ በሲያች ላይ ወረደ ይላል። መልአኩ ሲወርድ እግዚአብሔር ቃል እንደዚህ ይላል፣ ጴጥሮስም ይላል ወደ ልቡ ተመልሶ እግዚአብሔር ከሄሮድስና የአይሁድ ሕዝብ ይጠባበቁ ከነበሩት እንዴት እንዳዳነው ይላል። እነግርሃለሁ ዛሬ የምትገረመው የእግዚአብሔር ማዳን ቤት ይመጣል። እንዴት ነው የዳንኩት? እንዴት ነው ያመለጥኩት? እንዴት ነው እግዚአብሔር የደረሰልኝ? እንዴት ነው እግዚአብሔር ቀንበሌን የሰበረው? እንዴት ነው እግዚአብሔር ውርደቴን ለክብር የቀየረው? እንዴት ነው እግዚአብሔር የተዘጋ በሬን የሚከፍትልኝ? ብላ እስክትገረም የታምራት ይሆንባቸዋል። ወዲያው ይላል እግዚአብሔር ቃል ስናገር ጴጥሮስ ወደ ታሰረበት ይላል በሌሊት እንዳያመልጥ ነው ሄሮድስ ሄሮድስ ያሳሰነው። መልአኩ መጣና በድሩ ነካውና አነቃውና ጫማውን አጥልቅ አለው። ሃሌሉያ። አሁንም በቃ የታሰርክበት ይበቃሃል። አሁን ግራ የተጋባበት ይበቃሃል። ተልኮ ካላለቀ የምትሄድበት መንገድ ሩቅ ነው አለና እግዚአብሔር ጣልቃ ገባለት። እግዚአብሔር ጣልቃ ሲገባ የተዘጋ ይከፈትልሃል። መላኩና ጴጥሮስ ጉዞ ጀመሩ። ሰንሰለቱ ከእጁ ላይ ወደቀ ይላል። በዚህ አካባቢ ያላችሁ የትኛውም የበሽታችሁ ሰንሰለት ዛሬ ጠዋት በኢየሱስም ከእጃችሁ ላይ ይውደቅ። በደማችሁ ውስጥ ያለ በሽታ ይውደቅ። በትዳራችሁ ውስጥ ያለ መናወጥ ይውደቅ። አእምሯችሁ ላይ ያለ ሰላም ማጣት ይውደቅ። ወዲያው ይላል ከእጁ ላይ ምን ወደቀና ሰንሰለቱ ወደቀ። መልአኩና ጴጥሮስ ጉዞ ጀመሩ ይላል። ወደ ዋናው በር በደረሱ ጊዜ ይላል ዋናው አስቸጋሪ በር ምን አለለት ይላል ተከፈተለት ይላል። ዛሬ ማለዳ በዚህ አካባቢ የታደማችሁ የአባት ቤተሰቦች እንደ እግዚአብሔር ሰት የእግዚአብሔርን ድምፅ ሰምቼም ይመጥቻለሁ። ዛሬ ማምለጥ ይሆንልሃል። አይደለም ከተያዝክበት ነው የምታመልጠው። አንዳንዶቻችሁ በበሽታ ተይዛችኋል። አንዳንዶቻችሁ ባለመከናወን ተይዛችኋል። አንዳንዶቻችሁ ሰላም በማጣት ተይዛችኋል። አንዳንዶቻችሁ በዘር ጉስቁልና ተይዛችኋል። አንዳንዶቻችሁ ስኬት በማጣት ተይዛችኋል። እግዚአብሔር ዛሬ ነፃ ያወጣችኋል። ያልኩት እጃችሁ ደህና ከሆነ ያልታመመ እጅ ካለ በእግዚአብሔር ምሕረት የተጠበቀ እጅ ካለ እሱ ጋር ደርሶ የመጣ እጅ ካለ እግዚአብሔር
ምንም አይነት የኑሮ ስኬት ውስጥ ብትኖር
ጸሎት ከሌለ ያ ስኬት ከንቱ ነው የሚሆነው። ስለ ጴጥሮስ በቤተ ክርስቲያን ጸሎት ምን ይደረግ ነበር? ይደረግ ነበር ይላል። ጠንቅ ጸሎት ለዚህ ነው መጽሐፍ ቅዱስ ይናገር፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። በኢየሱስ ስም አለ መጸለያችሁ ይሁዳች። አዎ በመጸለይ ውስጥ ታላቅ የሆነ ነገር ማለት ይጀምራል። ብዙዎቻችሁ እኮ አትጸልዩም። የአባቴ ብሩካል ስንቶቻችሁ ነው ዛሬ ጠዋት ተነስታችሁ ጸልያችሁ የምታችሁት? ይሁ እንግዲህ ቢቆጠር 10 ሰው ይሆናል። እዚህ ስንቶቻችሁ ቁርሳችሁን በልታችሁ መጣችሁ? እዚህ ጆታችሁ ነው አያችሁ? እዚህ ቁርሱ ከፍ አድርጉ። ምንድን ነው ቁርሱ በልታችሁ መጣችሁ? አያችሁ? ይሄ ቁርስን አትረሳው ማለት ጸሎት አስረሳ ባቢ ወቃ። አሜን። ምን አመን ብትሉ አሜን። ካልጸለይክ በስተቀር በንግድ ስኬታማ አትሆኑ። ካልጸለይክ በትምህርት ስኬታማ አትሆኑ። ካልጸለይክ በስራ ስኬታማ አትሆኑ። እግዚአብሔርን ካለመንከው ሰዎች ሲታመሙ አክም ቤት መሯጥ ነው ግን የሚቀድማቸው። እሱ ልጸልይ የሚል ማን ይሆን? አክም ቤት መሄድ መቃወም አይደለም፣ ከሁሉ ግን የሚበልጠው ጸሎት ነው። ጸሎት የሞተው ሰው ያስነሳል። ጸሎት የወደቀው ሰው ያቆመዋል። ጸሎት የተዘጋ በር ይከፍታል። ጸሎት አዋጅ በአዋጅ አስገረብጠዋል። ጨመራ አድርገ መንበለ በጌታ ጸሎት መካንነትን ከቤቱ ይመታዋል። ከጎናቸው ያለው ሰው ጸሎት የሚባለጥ አይውደቅብህ በሉት። ጸሎት መሰረታዊ ነገር ነው። ጴጥሮስ ያመለጠው በጸሎት ነው። ቤተ ክርስቲያን ተሰብስበው እንዳይሞት እግዚአብሔር ሰይፍ እንዳያገኘው እግዚአብሔር ብሎ በእግዚአብሔር ፊት ጮኸ። እግዚአብሔርም የችግረኛን ሰው ጩኸት ይሰማል። አሜን ነው። ዛሬ እዚህ ቦታ ተቸግራችሁ የመጣችሁ፣ በትዳራችሁ ተቸግራችሁ የመጣችሁ፣ በልጅ ጉዳይ ተቸግራችሁ የመጣችሁ፣ በጤናችሁ ተቸግራችሁ የመጣችሁ፣ እዚህ ቦታ የታደማችሁ ሰዎች ወንዶችና ሴቶች ዛሬ የምስራች አለኝ። ጸሎት የሚሰማ እግዚአብሔር በዚህ ቦታ አለ። ሃሌሉያ። አንዳንድ ጊዜ አይታችሁ ከሆነ መንገድ ዳር የሚለምኑ ሰዎች አለማመናቸው ከሄዳችሁ በኋላ ተመልሳችሁ መታችሁ እንድትሰጡ ያደርጋል። እውነት እሸት አልፋችሁ ከሄዳችሁ በኋላ አይታችሁ አልሰጠውም ለስ ብላችሁ ከሄዳችሁ በኋላ የሚለምነው አለማመኑ የሚያወራው ወሬው የሚያወጣው ቅላጽ ጻዎች መስ ንግግሮች ከሄዳችሁበት ተመልሳችሁ መታችሁ ትሰጣላችሁ። እውነት እሸት ይገርመኛል። መጽሐፍ ቅዱስ ማንም ሰው የችግረኛን ጩኸት መስማት አይፈልግም፣ እግዚአብሔር ግን የችግረኛን ሰው ጩኸት ይሰማል። ጠመራ አርጋችሁ ሆነ በሪ በጌታ እዚህ ሜዳ ተቸግራችሁ የመጣችሁ ወንዶችና ሴቶች ተቸግራችሁ የመጣችሁ እግዚአብሔርን የፈለጋችሁ ሰዎች እግዚአብሔር ቀንበራችሁን ከላያችሁ ላይ ይሰብራል፣ እስራታችሁን ይበጥሰዋል። እግዚአብሔር ከተያዛችሁበት ቦታ እንድታመልጡ ሰላማችሁ ቢሆን ጤናችሁ ቢሆን ፈውሳችሁ ቢሆን ከሰገየበት ቦታ እንዲመጣ ከፈለጋችሁ መጸለይ አለባችሁ። አሜን። ምን ማለት አለባችሁ? ደስ አይል ማለት መጸለይ በግዝ ነው። ኪቦርድ አይመታ አሁን ይዘምር ቢባል ይዘምር ቢባል ሁሉ ሰው ኪቦርዱ ስለሚመታ የማይንቀሳቀስ ሰው የለም። ለምን ሲባል ኪቦርዱ ራሱ ያንቀሳቅሳል። እውነት እሸት አንጸልይ ሲባል እሱ ይጸልይ ይበሉ ሲ ሁሉ ሰው እዛ በተንበረከከበት ድፍት ያደርገዋል። እግዚአብሔር አንድ መጋረጃ
ልባችሁ ዛሬ ይክፈተው። አሜን። እሺ ጸልያተኛ ወላሲ ማታ ጸልያተኛ እሱ ጸልዩ ያተኛና ጸልዩ አልተኛ ሰው ልጅነት አለ። ጠዋት ሲነሳ ጸልዩ ያተኛ ሰው ሰላም በሆነ አነሳስ ነው የሚነሳው። አሜን። ጸልዩ አልተኛ ሰው በቀጀት ነው የሚያድረው። አባብ ሲነት ፈኝ ይላል ንግግሩ ራሱ አያምርም። የማይጸልይ ሰው የሚጸልይ ሰው ከተያዘበት ነገር ያመልጣ። አሜን። አሜን። ታኒት ለማምለጥ ጸሎት ነው። አሜን። መጸለይ አለባችሁ። ስለ ትምርታችሁ ተማሪዎች መጸለይ አለባችሁ። ባለ ትዳሮች ስለ ትዳራችሁ መጸለይ አለባችሁ። ልጆች ያላችሁ ሰዎች ስለ ልጆቻችሁ መጸለይ አለባችሁ። ዘመኑ በጣም ክፉ ዘመን ነው። ወንዶች ከወንዶች ጋር የሚጋቡበት ዘመን፣ አስቸጋሪ ጆሮ ጨው የሚያደርግ ነገር የሚሰማበት ዘመን። እውነት ውሸት? አዎ። ጸሎት ግን ምን ያደርጋል? እዚህ ጸሎት ያስመልጣል የምትሉ ሰዎች በኢየሱስም በሲል እጆቻችሁ ላይ በሲል ለንተናችሁ ላይ የአምላቸው እግዚአብሔር የጸሎት ጉልበት ይደቀባችሁ። ሀና እኮ እየጸለየች ነው ልጇን ሳቅን ሳሙኤልን ያገኘችው። የማይጸልይ ሰው በዚህ ዘመን የእግዚአብሔርን መልካም ነገር አያገኝ። ይሄ ተኝቶ ብድግ ብሎ ፍር ስራ፣ ከዛ ማታ ይመጣል ደከምኩ ብለቅ። ቴሌቪዥን ግቡ ለማየት እኮ አይደክምም። ቁጭ ብሎ ቴሌቪዥኗን ያይ። ጸሎት ሲባል ግን እዛ በተንበረከከበት ያንኮራፋል። ይሄ የተሰበረ ይሁን። አሜን። እስቲ የተሰበረ ይሁን። አረ የተሰበረ። አንዳንዶቻችን በጣም ይገርመኛል። ያው እግዚአብሔር ምስክሬ ዛሬ አላውቅም። በዚህ አካባቢና በዚህ ስፍራ የምትኖሩ ሰዎች አልወድቅ ያለ ነሐስ የሆነባችሁ ነገር አልነቃነቅ ያለ ጸልያችሁ ትንቢት ተተንብዮላችሁ ነቢያቶች ተጭኖባችሁ ነቢያቶች ተፈውሳችኋል ተብሎ የተለያየ መልእክት መጥቶላችሁ አካል አልለብስም ያለው ነገር በሙሉ ዛሬ አካል ይለብሳል። ትቤላችሁ በረባባ በሉ በጌታ ጸሎት ውስጥ ወሳኝ ነገር ነው። ጸሎት መጸለይ አለባችሁ። አባቴ ብሩክ ካልጸለይክ ትንቢት ራሱ ምንም አያደርግ። መጸለይ አለብህ። እግዚአብሔር የትዳር በር ከመክፈቱ በፊት የሥራ በር ከመክፈቱ በፊት በጌታ በኢየሱስም ልባርክ የጸሎት በር ይከፈታል። የሚጸልይ ሰው በፊቱ ማንም ሰው አይቆምም። ከዚህ ጴጥሮስ የተፈታበት ትልቁ ምስጢር ሐዋርያ ሥራ ምዕራፍ 12 ላይ ራሱ ያነበ ስለ እሱ ቤተክርስቲያን ታነባ ነበር፣ ታለቅስ ነበር። የጸሎት ኮንፈረንስ ቢባል ማንም ሰው እዚህ ቦታ አይመጣም። የጸሎት ኮንፈረንስ ተብሎ አሁን አናውንስ ቢደረግ ማንም ሰው እዚህ ቦታ አይመጣም። እውነት ውሸት? እስቲ የመዝሙር የመነቃቂያ ምናምን ቢባል ግን በስማ ማት ሰው ነው የሚመጣው። ለምን አለቻች ኪቦርድ ዱታውን ሁሉ እኮ ነው የምታንቀሳቅሰው። በጣም ይገርመኛል። ሆነ በቃ ምንም መስማት የማይችለውን ሰው ራሱ ሲመጣ እንትን ታደርጋለህ። የአባቴ ብሩካን ከበሽታ ነፃ መውጫ በሩ ጸሎት ነው። ከርክማን ነፃ መውጫ በሩ ጸሎት ነው። ከታሰራችሁበት መፈቻ ቁልፉ ጸሎት ነው። አጨምጨሚያችሁ ለእግዚአብሔር ከነፍሰ ጠሎ በጌታ መጸለይ አለባችሁ። መጸለይ አለባችሁ። ናውራት እግዚአብሔር ማለት አለባችሁ። አሜን አሜን። ለምነው ይሰጣችኋል ተብሏል እና ሰጣኝ ማለት አለባችሁ። አሜን ነው። አሜን። ደስ የሚለኝ ነገር የእግዚአብሔር ቢሮ 24 ሰዓት ክፍት ነው። አሜን። ብትፈልግ ለምን ተነስተ ደካሚው ደክሞ ከሰራ አንተ ጸልዬ ስራው መፍረስ አለበት። ሁለተኛው ነው የመጨረሻው ማመን አለበት። እምነት የሚባለው ነገር በጣም ወሳኝ ነው። ጴጥሮስ ተፈቶ ሲመጣ በሩ ሲንኳኳ ሮዶ ማመን አቃታት። ዘገየች፣ በሩን አልከፈተችለትም። እኔ ጴጥሮስ ነው ሲላት ሮዳ ሄዳ ሌላ ነገር ማድረግ ጀመረች። ማመን አቃታት። እንደ ተፈቶ መጣ ጴጥሮስ አለች።
እየጸለይክ ማመን አለብህ። ጸሎት ያለ እምነት ከንቱ ነው። መጽሐፍ ቅዱስ ይናገራል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ማመን አለብህ። አንተ አይደል ዶክተር ታምን ያለ? ማመን አለብህ እግዚአብሔርን። እግዚአብሔር የለመንከው ነገር እግዚአብሔር እንደሚሰጥህ ማመን አለብህ። ብዙዎቻችን እንጸልያለን እንጂ አናምንም። ተጠራጣሪዎች ነን። እኔ ብዙ ጊዜ በአገልግሎት በጣም ብዙ ነገር ይገጥመኛል። እግዚአብሔር ተፈውሰሻል ካለ ኦልሬዲ አሜን ብሎ ተቀብሎ አምኖ መቀመጥ። ቼክ ላድርግ ተብሎ ሆስፒታል አይከተም። አታረጋግጡ ሄዳችሁ ማለት አይደለም። በጥርጥር መንፈስ ሄደግን አታጠራ እንትራት ቼክ አታደርገው። በእምነት መንፈስ ከርክ ግን በሽቶ አንተ ላይ ለዘላለም አይኖርም። አሜን አሜን። ስለዚህ ማመን አለብን። ያባቶ ብሩካን ከተያዝንበት ነገር ለመውጣት እምነት ያስፈልገናል። እግዚአብሔርን ማመን አለብን። የሚከድል ነገር አንተ ጋር ያለ አንተ እግዚአብሔር ጋር ተጠጋክ። የሞትን ኃይል የሰበረ አምላክ እንዳለ ካመንክ ካወቅ ያ የሞት ኃይል አንተ ላይ ይሰራል። አሜን አሜን ነው። ስለዚህ ከተያዝንክም ከተያዛችሁበት ለማምለጥ ከደረሰባችሁ ነገር ለመከላከል የመጀመሪያው ነገር መጸለይ አለባችሁ። ሁለተኛው ነገር ማመን አለባችሁ። እግዚአብሔርን ይለምን ካለ በኋላ ሳይጠራጠር እግዚአብሔርን ይለምን። ለእርሱ ምን ይደረግለታል? ይሰጠዋል። አሜን። ለብዙ ዘመናት ደማ ሲፈስ የኖረ ሴት በእምነት ነው ነፃ የወጣችው። የልብሱን ጫፍ የነካው እንደሆነ እድናለሁ። እምነት እምነት ከደረሰብህ ያስመልጥሃል። ካላመናችሁ ቤተክርስቲያን መሄዳችሁ ከንቱ ነው። የእግዚአብሔር ቃል የሚናገረው ነገር ማመን አለባችሁ። ከፋርጉቶቻችሁ አሁን ማየ በእግዚአብሔር ፊት የቆምኩት አንተ ያላችሁ ኃይለኛ ንፋስ ቦታ ይነፍሳል። አመነ ሆኖ ግን ለዚህ ፕሮግራም ምድርተኛ ሆኖ የተመደኑ ከመናፍስቱ ዓለም ጋር ቃል ኪዳን አድርገው በጥልቅ የሰሩትን ስራ እግዚአብሔር በአደባባይ ያፈርሰዋል። ሰማያዊ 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 ሰ
ሰላም ይለሽ አ ኦ ቀላ ከፈርኩቶቻችን እስቲ ሰላ ከብር ተብራሰ ከበጀን ተብራሰ ከብር ታዲያ አሪ ፈሪያ ዳሊ ፈሪያ ዳሪ ያበራ ባባሽ ያቆጣራ ዳሎ ሰፋሪያ ሰለሞን የሚባል ሰው ታቂያለሽ ማን ነው ሰለሞን ሰለሞን ይባላል አለ እዚህ አይደለም ሱልጣን ያለው ላንቺና ለሰለሞን የተመከረ መንፈስ እግዚአብሔር ዛሬ ከልብጦታል ታዲያ ተገለጠ ወርሲ መላሰብነት ሽን በተሽታ ያደቀ መንፈስ የሰማሽ ነው ስለዚህ አልፎ አልፎ ከተኛሽበት እንዳትነሽ ያደቀቀሽ እንዲያደቀቀ ያለ ሞታ ልክ ነው ልክ ነው አካንደ ሶስት ጊዜ ከመጣ መለሰት ልጅ አዎ ልክ ነው አንደ ሶስት ጊዜ ከመጣ መለሰት አሁን በመት ፍራት ውስጥ ከዘሽ ነው ማለት አ ልክ ነው እግዚአብሔር እንደቀንደር ሳለ ከባሽ ነው ሰብሮታ ተባው ተሰበረ በሩስ አሁንና ተሰበረ በሩስ ወይ ኢየሱስ ክርስቶስ ደምና ኢየሱስ ታሪክ ይቀየራል ኢየሱስ ቤት ኑሮ ይቀየራል በኢየሱስ ክርስቶስ በልጆቹ አለ ተስፋ ተቆረጠችበት ነገር እግዚአብሔር ዛሬ መጻ ያወጣታል በለማዛቹ አሜን አሜን ያንቺ ቤትሽ ሰላም የለሽ ጤና ሰላም የለሽ በልጆቹ ተስፋ ቆርጠሻል የምታደርገው ነገር ያጣሽ በታላቅ ሐዘን ውስጥ ነው ያለሽ ያብቻ አይደለም ካንደም ሶስት ጊዜ ከሞት ያመለሰት ነሽ በቃ ከተባለብሽ ጉዳይ ውስጥ ነው እግዚአብሔር መጻ ያወጣሽ እግዚአብሔር እንደዚህ አለ በሕይወት ኖርሰን የሚከተላትን ሰው ዛሬ ከትጅ ያለ ያለ
ታምሩና አባቡ ሞት አበሩሽ ይሄ ኢየሱስ ክርስቶስ ደም ነው። ከዚህ ቀን ጀምሮ ጽፈት የምታቋቋ ሰዎች እግዚአብሔር ታሪካን ይቀይራል። እግዚአብሔር ምሮን ይቀይራል። እግዚአብሔር ጤናን ይቀይራል። ካንደም ሶስት ጊዜ ከመጣ መለቀሽት ናት። ወናት ሸት ወናት ነው። ሶስት ጊዜ ታላቅ ተስፋ መቁረጥ ውስጥ ገብተሽ አበቃ በቃ ከሞት ነው ያመለጥሽ። አሁንም ደግሞ የሞት ፍራት እያስፈራሽ ነው ያለው። ድንገት ምትሞች ምትሞች ይመስልሻል። እግዚአብሔር መስዋዕት ላይ ቀንበር ተላለ ዛሬ ተሰበረ። ጉባኤ ተሰበረ በልሽ አበይስ በኢየሱስ ክርስቶስ ደም ነጻ ውጭ አጨቶ ለእግዚአብሔር ትምህርት መሰክራለች። ይክሽሽ ፍራሳት ነገር በሙሉ ዛሬ እግዚአብሔር ተንፈጥሮታ። ሃሌሉያ ከፍ አድርጉ እጆቻችሁ። አመልጣላችሁ ተቆማችሁ አሁን ሳመልጣለ ገሩሽ ከጻምም ሲሳጋጭሽ ነው ያጣመሽ ታገለክያለሽ። አንቺ ላይ የነብያት መንፈስ አለ። አንድ ግን እግዚአብሔር እንደለየሽ የምትፈልጊ ነገር አለ። እውነት አንቺ ነብይሽ ነሽ። አሜን። ሚያቃሳው አለ ሲበት አገልጋይ ነው ጥሪያ ነው ለብይ ነው አየው ትላል። ፍና ቻን ተውቅ ያስ ከማት ወጪ በተሰራረ ጉስ ነው ዘብር ያወጣሽ ያስ እነት መንፈሳዊ ነገር ሞኝነት ወንጀል ተይነበት እነት መንፈሳዊ ነገር ፍልስፍና ከመሰላቸው ከዛ በተሰመካከለው እግዚአብሔር ብቻሽ ነው ያዳነሽ። አሜን። እነት ሸት እነት አሁን እኮ ስለ እግዚአብሔር ስትነግራቸው ሞኝነት ነው የሚመስላቸው። አንደኛው ጥያቄ እግዚአብሔር ቤተሰባችሽ እንዳስወርስ በእግዚአብሔር ፊት እግዚአብሔር እየጠየቅሽ ነው ያለሽ። እውነት። ሁለተኛ ደግሞ የአማረ ነገር ጌታ እንዲሰጥሽ። እውነት። እግዚአብሔር ነሽ ያለ አንቺ ላይ የነቢያት ጥሪ አለ። አሜን። እውነት። ከፍሪዎች እያሉ ተከራካሪዎች እያሉ አገልግሎት ሸውነት የሚነት የማይመስላቸው ያሉ እግዚአብሔር ነብ አፈትሪካ ወጣሻለሁ። አሜን። ይወጣለሽ ለሚሽሉ ታካው ሰደ እግዚአብሔር ነሻለ ለበከስታቶች መፍቀድ አንቺ ቀጣላለ ጨመራርጋጅ አሜን። በሪነ ጌታ አሜን። አለው እንደዚህ ነው ማየው አባቴ ብሩካን እግዚአብሔር የቀባት በብላቴን መጥዋል። የምታልፍበት ኃይለኛ ሰልፎቻል። እውነት ለሰው የማታወራው እግዚአብሔርን ግን አስከብረን ማልፎ የምትልበት በእኔ ዘመን የምትከብረው አንተን እግዚአብሔር የምትልበት ከአንተ ውጭ እግዚአብሔር ማንንም አላስከብርም በዘመኔ ማንንም ሰው አልፈቅድ የምትልበት እግዚአብሔር ነሽ ያለ 2010 ለአንቺ የክብር ዘመንሽ ነው። ራሽዊል ፈራዲያሉ ሰናማን ታራካ አንኔ ጻሊ ያለ የማከለክለ ጌታ መስክር የተኛው ቀንበር ከላላ ይሰበራል። የተሰወረ ነገር በፊቱ አይቀመጥም። የሚጠበቅ ነገር በፊቱ አይቀመጥም። ያወርዳት ያተጅን በሚሉ እግዚአብሔር ይገለብጣቸዋል። ጨመራጋቸው አመንበሪ በጌታ በሶስት ሰዎች ልብሽ አዝኖ ያለ በመንፈስ እውነት አ ሶስት ሰዎች ነው ማለት ታላቅ ልብ አሰር ውስጥ እንዳለሽ አወራለሁ። እነት ያመንሰሽ ምን ፈልገሽ አይደለም የእግዚአብሔር ሥራ በትክክል መሰራት አለበት። ይያስ መታምኝ ሴት ነሽ። እነት አ እነት አንቺ የምትናገሪው ነገር ተሰሚነት አይኖርም። እነት ስለዚህ ልብሽ አሁን ማንንም አላወራሽ ምን ልብሽ ባዘን ሞልቶ የእነት ሶስት ሰዎች እግዚአብሔር ነዛረ ምራት አይቱ በነሱ ፍታ ከተሻለ። አሜን። አሁን እኔ አይናለን ጨንጭና አይናለን ይፈረከታል። አሜን። እና አሁን በትሩ አሜን። ተሰብካለች፣ ተተነብያለች፣ መናፍስቶችን ትነዣለች፣ በዝማሬ ተዘምራለች። እግዚአብሔር ያስነሳታል። አሜን። እንቀበላታለን። እንርሰው ካለ ያጨንጭ ይችላል። ሸክም አለባት።
ከተንበረከከችበት ማተነሳ ሰው እናትሽት ከተንበረከከች ምንም ነገር አትፈልግም ወጣትነቷን በሚል ለእግዚአብሔር ናስራሊ ያደረገ ሰው ናት ገና ያለፈች ያለችበት ቦታና በጣም በተበበት እንትሮች ነው የምታልፈው እግዚአብሔር ከነ እንደዚህ አለኝ በተሰበችሽ ራሳልፈ ሰጣለሁ በከበረ ደለሻለሁ ስራዬን ሰርተሻለሁ ማሰራሽን ሰራለሁ ለቆሚን ጸልይልሽ ብራዚያ ማንካራ አይዝበትን ዝግባሽን ዝሜዳለሽን እግዚአብሔር ከብሪስ ተስ ዝግበት ካለ ሰው ዝግባውን ዝሜዳ ካላችሁ ሃሌሉያ ስለዚህ እግዚአብሔር እንድድልሽ ትዳር መልካም ትዳር እንዲሰጥ ጸሎትሽ ነው እውነት ሸት እናው መለየት አቅቶሻል ምንም ነገር አትፈልጊም እግዚአብሔርን ብቻ አስከብረሽ ማለፍ ነው የምትፈልጊው ስለዚህ አሁን ግፊት አለ የኔ አሮኖስ የሰው ግፊት ነው ማየው የእውነት የእውነት ማታገለግ የሚመስሉትን ግፊቶች ላይ እግዚአብሔር ከነ እንደዚህ አለኝ እነሱ ይያሉ 2010 እቺ ግባቴና ተሾማለች አሜን አሜን በተሉ አሜን አሁን እኔ አይኔ አይኔ ቻረጀችን ጥናለሁ የማገለግለው እግዚአብሔር መስከረ እኔ እንደዚህ አሁን ሳገለግል እንዳያችሁ ቅርብ ጊዜ ጠብቁ አደባባይ ላይ እናገኛታለን ያልቀናቸው ካለ በደባቢው ይበለኝ ያልተበሳጨው ሰው ካለ አሜን ይበለኝ ያልተቆጣ ሰው ካለ አሜን ይበለኝ እንቀበላታለን ሚላባ የትኛውን በርከን ከላላ ይሰበር እሱ ሲተጠመጠ ምጫው መውጣት ይጀምር ምናምንቶችና ከንቶች አያገኟት ኃይለ በላላ ይምጣ ደከምኩ አለች መቼ ይሁን የማርፈው አለች እንደዚህ የጸለኩላት እግዚአብሔር እንደዚህ ትላለች አሳርፈኝ እንጂ እውነት ነው ሸት ነው እውነት እግዚአብሔር ማረፍ ይፈልኳለች እስራኤል አምላክ እግዚአብሔር እንደዛለን አሳረፍሻለሁ አሜን አላችሁ በእግዚአብሔር ፊት ነው ቆምኩት ካላወቅኳት ላላይ ግን ታላቅ የሆነ ፍንፍያ ጥሪያለ እቺ ሴት በዚያ አካባቢ በዚህ ሰፈር ውስጥ ለመዳኔ ተመተፈልጋለች አሜን ይህ ኢየሱስ ክርስቶስ በላላይ ሆነ አጨብጭቡ ለእግዚአብሔር ክብር ይሁንለት በዚህ ወሃላን በኢየሱስ ክርስቶስ ስም አለ እሱ ወሃላ ኢየሱስ ክርስቶስ ኃይል አለ ከሱ ቀን ጀምሮ ታሪኩ ይቀየር ጂሰስ ኔም አንቺ ትዘምራለሽ ትሰብካለሽ በጣም ይገርማችሁ ብዙ ጊዜ ነቢያቶች አይተነብዩ ማለት አይሰምሩም ግን ለአለ ማየው ትዘምራለች አሜን እውነት ነው እውነት ነው እንዘምሪ ነው ወረር እኔ ነበር አልነበር አጨብጭሙ ለእግዚአብሔር ክብር ማለት እግዚአብሔር ያወራል ተተነብያለች በገና ለመናፍስት እግዚአብሔር በመናፍስቶች ላይ አስነሳሻል አሜን የተሰበረ ነገር እግዚአብሔር በፊት ላይ ቆም አሜን እግዚአብሔር እንደዚህ ያልሽ ነው አስከብርክ ለለፍ አሜን ለምንም ነገር አልፈልግም በዘመን አንተ ብቻ ከበላሽ እግዚአብሔር እንደዛሬ እኔ ባንቺ ዘመን ስለጠናል አሜን በቅርብ ጊዜ እግዚአብሔር በክብር ይደረሻል አሜን አጨብጭቡ ለእግዚአብሔር ክብር የአምስት ልጆች ሃሌሉያ የአምስት ልጆች እናት ሆኛል አሜን 2010 ነው መታገል አሜን በእግዚአብሔር ፍጥነት ቆምጥ 2010 ግን ያገልግሎት የክብር ዘመንሽ አሜን እግዚአብሔር መልካቸው ተራጨው አልቆለት ወደ ቢያንቺ ነገር ተፈጸመ 2010 ታገኛለሽ